ሰላም ሰላም ውድ አቢሲኒያ ቴክ ኢንፎ ዩቲዩብ ቻናላችን ቤተሰቦች እንዴት ናችሁ? ዛሬ ባሪፍ ቴክኖሎጂ መረጃ ተከናይተናል። ወደ መረጃው ከመላፋችን በፊት የዩቲዩብ ቻናላችን ቤተሰብ ያሉናችሁ ካላችሁ ሰብስክራይብ በመጥላን በተን ክሊክ በማድረግ የዩቲዩብ ቻናላችን ቤተሰብ መሆን ትችላላችሁ። እንዲሁም ሁልጊዜ የምንለቃችሁ አዳዲስ ቴክኖሎጂ መረጃዎች አስቀድሞ ለእናንተ እንዲደርስ ከፈልጋችሁ የደወል ምልክቷን በመጫን ኦል የምትለው ላይ በማድረግ ሁልጊዜ የምንለቃችሁ ቪዲዮዎች አስቀድሞ ለእናንተ እንዲደርስ ማድረግ ትችላላችሁ። ይህን ቪዲዮ ከወደዳችሁ ላይክ ማድረጉን እንዳረሱ፣ እንዲሁም ይህ ቪዲዮ ለሌሎች ሰዎች ይጠቅማል ብላችሁ ካሰባችሁ ሼር ማድረጋችሁንም በዛው እንዳይረሳ። ይህን ቪዲዮ እስከ መጨረሻው ድረስ እንድትከታተሉን እንጋብዛለን። ቀጥታ ወደ ቪዲዮ። ዛሬ እንዴት አርግተን በራሳችን ፎቶ የቴሌግራም ስቲከር እንደምንሰራ እናያለን። የቴሌግራም ስቲከር ለመስራት እንግዲህ ሁለት አፕሊኬሽን ያስፈልገናል። ፒክስል ላብ እና በአንግሮድ ሪዘር የሚባለው አፕሊኬሽን ያስፈልገናል። እሱን ለማወር ፕላይ ስቶር የተገቡ እና ባንገራውን ሪዘር ብላችሁ ዳውንሎድ ማድረግ ትችላላችሁ። እንዲሁም ፒክስላብ ብላችሁ ሰርች አድርጋችሁ መውረድ ትችላላችሁ። እንደምታዩት እኔ ሁለቱንም አውርጃቸዋለሁ። የአፖቹን ሊንኮች ከቪዲዮ ስራ አስቀምጥላቸዋለሁ ዲስክሪፕሽን ቦክስ ላይ። ቀጥታ ባንግሮን ሪዘር የሚባለውን አፕሊኬሽን ከፍታለን። ጋላሪ እንገባለን። ለምሳሌ እኔ በእነኚህ ሁለቱ ፎቶ ሰርቼ ላሳያችሁ። እንደዚህ እናስገባና ደን እንለዋለን። ከዛ በኋላ አውቶ የሚለው ላይ ክሊክ እናደርግና ባንግራውንዶቹ ነው የምናጠፋው፣ ከኋላ ያሉትን ባንግራውንዶች ሙሉ እንደዚህ አድርግተን እናጠፋለን። ከዛ በኋላ ስንጨርስ ደን እንለዋለን። ሴቭ፣ ከዛ ፊኒሽ የምትለዋን ክሊክ እናደርግና ሴቭ እናደርገዋለን ማለት ነው። አሁን ደግሞ ሁለተኛዋን ፎቶ አስገብቼ ላሳያችሁ። ይህንንም ባንግራውንዶቹን እንዳላጠፋቸዋለሁ። እንደዚህ በማድረግ ቀስ ብለን ባንግራውንዶቹን እንዳለ ሪሙቭ እናደርጋቸዋለን። ያው ጥንቃቄ ይፈልጋል። ቀስ ብላችሁ እንዳለ ፎቶውን ሳትነኩት ባንግራውንዱን ብቻ ታጠፉታላችሁ። ከዛ በኋላ እንዳለ አጥፍታችሁ ከጨረሳችሁ በኋላ ደን የምትሏን ክሊክ ታደርጋላችሁ። ከዛ ሴፍ፣ ከዛ በኋላ ፊኒሽ ትሉታላችሁ። አሁን ደግሞ ፒክስል ላብ ክሊክ እናደርጋለን፣ ሁለተኛውን አፕሊኬሽን። አሁን ባንግራውንድ ያጠፋነውን ፎቶዎች እናስገባበታለን። ያው እናስገባበታለን። ከዛ በኋላ መስራት ለምትፈልጉት ስቲከር ቴክስት ታስገባላችሁ። እኔ ሀይ ብዬ ቴክስት ላስገባ። ቴክስት አስገብተን ከጨረስን በኋላ ትራንስፓረንት የሚለውን ክሊክ እናደርግና ለፎቶዋችን ሳይዝ እንሰጠዋለን። ኢሜጅ ሳይዝ የሚለውን ክሊክ እናደርግና 12x80 ነው የሚለው 5x12 እናደርገዋለን እኛ። ያለዚያ ስቲከሩ አይሰራም ማለት ነው። ቴሌግራም ላይ ገብተን ምን ስንለው አይሰራም። ከዛ ሴቭ ኢሜጅ እንለዋለን። ከዛ ሴቭ ቱ ጋላሪ እናደርገዋለን። ከዛ ሁለተኛው ፎቶ ደግሞ አስገብቼ ላሳያችሁ። እዚሁ እንዳለ ይህንን አጠፋውና
ሁለተኛውን ፎቶ አስገብቼ ላሳያችሁ። ሁለተኛውን ፎቶ አስገባለሁ። ከዛ በኋላ ሃይ ምትሏን ኤዲት አረግና ሰላም ብዬ ልጻፍ። ከዛ ኦኬ ልዋለሁ። ከዛ ወደ ጋላሪ ሴቭ አርጓሉ ማለት ነው። ሴቭ ቱ ጋላሪ ልዋለሁ። ከዛ ከዚህ እንውጣና ወደ ሶስተኛው ስቴፕ እንሄዳለን። ሶስተኛው ስቴፕ የሚሆነው ቴሌግራም መክፈት ነው። ቴሌግራም ከከፈተን በኋላ እዚህ ጋር እንደምታዩት ይሄ የኔ ቻናል ነው፣ አቢሲኒያ ቴክ የሚለው የተለያዩ ቴክኖሎጂ መረጃዎች ታገኙበታላችሁ። ይሄ ደግሞ አፕሊኬሽን እና ሶፍትዌሮች ብቻ የምንለቅበት ቻናላችን ነው። ሰርች ባሩ ላይ አቢሲኒያ ቴክ ብላችሁ ሰርች አድርግታችሁ ጆይን ማለት ትችላላችሁ። አሁን ደግሞ ወደ ሶስተኛው ስቴፕ እንሂድ። ሰርች ባሩ ላይ እንሄድና እስቲከር ብለን ሰርች እናደርጋለን። ከዛ በኋላ እንደዚህ ያመጣልናል። ክሊክ እናደርገውና ስታርት የሚለውን እንጫናለን። ከዛ በኋላ እንደዚህ ሲያመጣልን ኒው ፓክ የምትለዋን ክሊክ እናደርጋለን። ከዛ እንደዚህ ያመጣላችኋል። ለስቲከራችሁ ስም አስገቡልን ነው የሚለው። እኔ ዊነር ብዬ ያስገባለት። እናንተ የፈለጋችሁትን ለስቲከራችሁ ስም መሰየም ትችላላችሁ። ከዛ በኋላ ቅድም የሰራነውን ፎቶ እናስገባለታለን። ፋይል የሚለውን ክሊክ እናደርጋለን። ከዛ ኢንተርናል ስቶሬጅ ክሊክ እናደርጋለን። ከዛ በኋላ ፒክስላብ የሚል ፎልደር ፈልገን የሰራነውን ፎቶ እናስገባለን። ይኸው እንደዚህ እንደምታዩት ያመጣል። አንዱ ፎቶ ታስገቡለታላችሁ። እንደዚህ ያመጣላችኋል። መስራት ለምትፈልጉት ስቲከር ኢሞንጂ አስገቡ ነው የሚለው። እናንተ የፈለጋችሁትን ኢሞንጂ ማስገባት ትችላላችሁ። እኔ ለምሳሌ የሰላምታ ምልክት ኢሞንጂ አስገብቼ ላሳያችሁ። ከዛ እንደዚህ ያመጣላችኋል። በድጋሚ ሁለተኛውን ፎቶ እናስገባለን። አሁንም በድጋሚ ለስቲከሩ ኢሞንጂ ያስገቡ ነው የሚለው። ኢሞንጂ እናስገባለታለን። በዚህ መልኩ የፈለጋችሁትን ፎቶ አስገብታችሁ ከጨረሳችሁ በኋላ ፐብሊሽ ትሉታላችሁ። ከዛ በኋላ ስኪፕ ትሉታላችሁ። ከዛ ሊንክ አስገቡ ነው የሚለው። ለስቲከራችሁ ስም ትሰጡታላችሁ፣ የፈለጋችሁትን ስም። እኔ ዊነር ራስታ ብዬ ልስጠው። ከዛ በኋላ እንደዚህ ያመጣልናል። በሰማያዊ ምልክት ያለችዋን ክሊክ እናደርጋለን። ሊንኩን የሰራነውን ስቲከር ነው የሚያመጣልን። ልክ እንደምታዩት በዚህ መልኩ ያመጣልናል። ከዛ በኋላ አድ ስቲከር የምትለዋን ክሊክ እናደርጋለን። አሁን ስቲከሩን ሴቭ አድርገን ጨርሰናል። እስቲ ላሳያችሁ አሁን የሰራነውን ስቲከር። ስቲከር ላይ ገባና ያው እንደምታዩት የሰራነው ስቲከር ይሄን ይመስላል ማለት ነው። ስለተከታተላችሁኝ በጣም አመሰግናለሁ። በቀጣይ በሌላ ቪዲዮ እስክንገናኝ ድረስ መልካም ሳምንት። ቻው ቻው። ባይ ባይ።